እስኪ አመሰግናለሁ። ስምህንና አሁን ያለንበትን አድራሻ እዚህ ደግሞ እያየን ያለነው ያንተ ሽንኩርት ነው። እስኪ ወደዚህ ስራ እንዴት ልገባ ቻልክ? አሁን ስራው ምን ደረጃ ላይ ነህ? እሺ፣ ጅላሊ መሐመድ እባላለሁ። በወረባቦ ወረዳ 015 ቀበሌ የመስኖ ፕሮጀክት ላይ የምንገኝ ሮቃ ላይ ወደ ስራ ልንገባ ይቻል ነው። ያው የኑሮ ውድነትም ጫና ህብረተሰባችን ላይ ጫና ሲፈጥር ታሳቢ በማድረግ መሬት አለን፣ ወንዝ አለን፣ ወጣት አለን። ይሄን አቀናጅተን ቢያንስ አሁን እዚህ ወደ 30 ምናምን ወጣት ስራ አሳትፌያለሁ። ወደ ስራ ገብተናል። አሁን እንግዲህ ሽንኩርት ነው እንደምታየው፣ ቁጥቋጦ የተኮተኮተ ነው። ቢያንስ አንድ ወር ምናምን ከአንድ ወር በኋላ ያው ወደ ምርት ወደ ገበያ ይቀርባል ማለት ነው። እና ወጣቶቻችንን እንደዚህ እያሰራን እያበረታታን የኑሮ ጫናንም እናቀላለን በሚል ወደ ስራ ገብተናል ማለት ነው። እስኪ አሁን ከዚህ ካሁን ከችግኝ የሆነ ገቢ እንዳገኘህ እየሰማሁ ነው። ምርት ወደ ምርት ሳገባ በፊት ከችግኝ እንኳን ምን ያክል ገቢ አግኝተህ? አዎ፣ ኦልሬዲ እዚህ ለመስኖ ብለን ያፈላነው ችግኝ ነበረ። እኛ መሬታችንን ከሸፈን በኋላ ትርፉ ቢያንስ አሁን ወደ 160 ሺህ 170 ሺህ የሚሆን ሽጠና። ይሄ የምታየው ደግሞ የሚሸጥ ነው። ያው የሚገዛም ካለ ጨረታ አውጡት እና አሪፍ ነው። እና ለሌሎች ወጣቶች ምን ትመክራለህ? በቃ ወደ ስራ ግቡ ነው። መሬት አለ፣ ወጣት አለ፣ ከሰሩ ደግሞ የማይገኝ ነገር የለም፣ ውሃ አለ። ስለዚህ አሁን ደግሞ መንግስት ጋር እየተናበቡ መስራት የሚያወጣው ማለት ነው። አመሰግናለሁ። እስኪ ስምህና ኃላፊነትህን ጠቅሰህ እስኪ እዚህ የሽንኩርት ማሳ ውስጥ እንገኛለን። ይሄ ሽንኩርት ማሳ እዚህ እንደረጃ ድረስ እንደ ተቋም ምን አደረጋችሁ? 015 ቀበሌ ቤትና ጽፈ ቤት አራሽ ነው። ስሜም መሀመድ ያሰን ይባላለን። የመጣው ሽንኩርት አንድ ወጣት ነው። 31 ወጣቶች ወደ ስራ ስፍ በሰላም ሁኔታ ወጣቱ ወደ አሁነ ቦታ እንዳይገባ አድርጎ እንደምታየው ወደ 11 ሄክታር ነው። በትራክተር ራሱ እንኳን 4 ሚሊዮን እና ይህን ስራ ወጣቱ እንዲሰራ ያደረግነው 015 ቀበሌ ሽንኩርት እንዴት ነው የሚበቅለው? ሽንኩርት ምን አይነት ነው የሚለውን አያውቅም። ግን እኔ እኒህም ወጣቶች ሽንኩርት እንዲያርጉ ይተከላል። ሽንኩርት ተኮምበርሻ ሂጄ ገዝቼ ሽንኩርት አፈላሉ እንደዚህ ነው። እኔ እንዲህ ባለሙያነት ያለውን በሙሉ ትምህርት ሰጠኋቸው፣ አስተማርኳቸው። 5-6 ሰዎች ለውጥ አመጡ። ቢያንስ አንደኛው እዙ በአካል እናገኘዋለን። እንድሪስ ሁሴን ይባላል። 1.4 ሚሊዮን ብር ነው የሸጡ ሽንኩርት ማለት ነው። ወደ ራያም ወደ አፋር ክልልም ተጭኗል እና ሁለተኛ ዙር መስኖ ላይ ነው። የሁለተኛ ዙር መስኖ ላይ ጅላሊ መሐመድ የሚባለው ያው በቅርብ ጓደኛ መሸንና እንዲሰራ በመገፋፋት ይህንን ልማት ያው እንዲያለም አድርገነዋል። ያው በእኛ በኩል የተለያዩ ግብአቶችንና አብዛኛውን የሙያ ድጋፍ ነው ያደረግነው እንጂ ያን ያክል በግብአት ነገር ያቀዝ ነገር የለም። አመሰግናለሁ። ስምና ኃላፊነቱ እስኪ ዛሬ በዚህ በ015 ቀበሌ የሽንኩርት ማሳን እያየን ነው። እስኪ እንደ ወረዳ ይህን የሽንኩርት ማሳ እንዴት አየው? የወረዳ ኃላፊ ነኝ። እንግዲህ እንደምታዩት የ015 ቀበሌ በቃ ነው ያለ ነው። ወጣት ቀደም ብሎ 015 አረባት የምትባለው ከተማ ስራ አጡ ነው ባለ ባሌ ቦታ እዚህ ቀበሌ ላይ የተመደበ በጣም ጠንካራ የሆነ ባለሙያ ያለን መሐመድ፣ እሱ አግኝቶ አወያየው። መሬትን መጥተው አዩ። እዚህም መሬት ላይ እንደዚህ እንደዚህ ታለማ የተሻለ ገቢ ታገኛለህ ብሎ ሲለው ተቀበለው። በዛ መሰረት ወደ ስራ ገብተዋል ማለት ነው። አሁን ይህን ስራ ወደዚህ ያስገባው የመጀመሪያ ቁጥር አንድ ይሄ መሬት መሬቱም አለ ውሃውም አለ። እስከ ዛሬ ድረስ አልተጠቀምንበትም። አሁን ግን በዋናነት ወደ ስራ እንዲገባ ያደረገው ያለው አሁን ያለው መሐመድ የሚባለው ባለሙያችን የቀበሌ። ስለዚህ ይህ እንደምታየው በጣም አበረታች የሆነ ስራ ነው ያለው። እዛ ላይ የምታየው እዛ ቦታ ላይ ያሉት እንትኖች ወደ 31 ወጣቶች ነው
እንደምታያቸው ስንቃቸውንም ብዙ ነው፣ ማደሪያቸውም ብዙ ነው፣ ውሏቸውም ብዙ ነው። እነዚህ ወጣቶች ከተማ ነበር የሚቆዩት፣ ዝም ብሎ አልባሌ ቦታ ላይ ነበር የሚቆዩት። እነዛ ልጆች አግባብቶ አምጥቶ ነው ወደዚህ ወደ ስታ ያስገባቸው። በቀን 350 ብር ይከፍላል ለአንድ ወጣት ማለት እንግዲህ ሰው 31 ወጣት ማለት ሲባዛ በቀኑ ነው ከ12000 ብር በላይ ይከፍላል ማለት ነው፣ በቀን ማለት ነው። ይሄ ያውም ካሽ የሚከፈላቸው ክፍያ እራት፣ ምሳ፣ ቁርስ ያም ብቻም ሳይሆን የሚታከሙበት የሆነ ህመም እንኳ ቢገጥማቸው የሚታከሙበት ህመሞች ሸፍኖ ነው ይሄ ልጅ አሁን ይሄንን ስራ ይሰራል ማለት ነው። ይህ ብቻ አይደለም፣ ቅድም ስንመጣ የተባለ ያለው ልማት መስፋት ላይ ማወሱ ይህን ሽንኩርት እንደዚህ ያፈላል። ካፈላ በኋላ ሚዘረዝረው ይዘረዝራል። በመደቡ ላይ ፍሉኑ ራሱ ለሌሎች አርሶ አደሮች እየሸጣል። ያ ጸረ ወጣት ከላይ በኩል ያለው እና ይህን እንደ ጥቅል ያለው ነገር እኛም እስከዛሬ ድረስ ድጋፍ አላደረግንበትም። ያው እንደሚታወቀው ወረዳችን ላይ የጸጥታ ችግር ስለነበር ወደዚህ መጥተን ቦታው ላይ ደርሰን አይተን ከኛ ከግብርና ጽሕፈት ቤት አንጻር መደረግ ያለባቸው ድጋፎች አላደረግንበትም። አሁን ወዲህ ብሎ ግን አዲስ የገቡ ሞተሮች አሉ። 3 ኢንች እና 4 ኢንች ሞተሮች 2 ኢንች ማነው 4 ኢንች 2 3 ኢንች ደግሞ 3 ሞተር ሰጥተነዋል። አሁንም ዋናው ጥያቄያቸው የሞተር ጥያቄ ነው። እንደምታየው ይሄ ሁሉ ዛቶች ድረስ ያለው መልማት የሚችለው ያ ሁሉ በኩሉ ማለት ያለ በኩል አሁን እየሸጠ ያለ ወጣቶች ያለሙ ስለሆነ ይሄ ትልቅ ፋይዳ አለው። ወጣቶችን የስራ እድል ከመፍጠር በዘላቂነት የስራ እድል ከመፍጠር ማቋየ በጣም መስፋት ያለበትና መበረታታት ያለበት ተግባር እንደሆነ ነው እንደኛ ነው። እስኪ ለሌሎች ከዚህ በኋላ ወረዳ ያለውንም አጠቃላይ አመራር የሚመለከታቸውን ሴክተር ባለሙያዎች የሚያሉ የዱርና ባለሙያዎችን አብረን ትራንስፖርት እና አንዳንድ ወረዳዎችን አዘጋጅተን ዘመተን ይህን ስራ በተሞክሮነት እንዲታይ ይህም ብቻም ወረዳም ሳይሆን ከዞንም ያሉ ባለሙያዎች ጭምር መጥተው አይተው እንጂ አንደኛ ማድረግ ያለብን ድጋፍ ማድረግ ያለብን ማዳበሪያ፣ የምርጥ ዘር የመሳሰሉ ነገሮች ማለት ነው። ሌላም የገበያ ትስስርም ይጠይቀዋል። አሁን ይህንን በሙሉ ለምርት ከደረሰ በኋላ ብክነት እንዳይገጥመው ምን ያስፈልጋል? የገበያ ትስስር መፍጠር ስላለብን እነዚህ ነገሮች አብረን አስተሳስረን እንሰራለን ብለን እናስባለን። እንደ አጠቃላይ ያው ስራው እንደምታየው በጣም አበረታች የሚያስደስት፣ በቀጣይነት ለሌሎችም አርአያ ሆኖ እየሰፋ መሄድ አለበት ስራ ነው እየሰሩ ያሉት ነው የምለው። እንደምታየው ማዳበሪያውን አሁን ባለፈው ወደ 18 ኩንታል ማዳበሪያ ሰጠ ነው ማዳበሪያው እየተጠቀሙ ዙ የምታያቸው ናቸው። ለሌሎች ወጣቶች እስኪ የምታስተላልፈው መልዕክት ካለ? ለሌሎች ወጣቶች እንግዲህ በርካታ ስራ አጥ የሆኑ ወጣቶች አሉ። በ15 የሚለማ መሬት ደግሞ አለ። እስከዛው እስከ 40 ድረስ መልማት ይቻላል። በዚህ በጣም ከ547 ሄክታር በላይ የሚለማ መሬት አለ። እነዚያ ወጣቶች ካልባሌ ቦታ ላይ አጉል ሱስ እየለመዱ ከሚሄዱ ልክ የዚህ ወጣት አርአያ ተከትለው ራሳቸውን መቀየርና ማልማት እንደሚችሉ ነው ማስተላለፍ እንፈልገው። እላይ አሁን 1.2 ሚሊዮን ብር የሸጠ ልጅ አለ። አንድ ስራ ወጣት ፍሉን ብቻ ማለት ነው። ፍል አፍልቶ እንደ አይነቱ የሽንኩርት ሽል ፍል ሽጦ 1.4 ሚሊዮን ብር ገቢ ያገኘ ወጣት።
እስኪ አመሰግናለሁ። ስምህንና አሁን ያለንበትን አድራሻ እዚህ ደግሞ እያየን ያለነው ያንተ ሽንኩርት ነው። እስኪ ወደዚህ ስራ እንዴት ልገባ ቻልክ? አሁን ስራው ምን ደረጃ ላይ ነህ? እሺ፣ ጅላሊ መሐመድ እባላለሁ። ወረባ ወረዳ 015 ቀበሌ ያው መስኖ ፕሮጀክት ላይ የምንገኝ ሮቃ ላይ ወደ ስራ ልንገባ ይቻል ነው። ያው የኑሮ ውድነትም ጫና ህብረተሰባችን ላይ ጫና ሲፈጥር ታሳቢ በማድረግ መሬት አለን፣ ወንዝ አለን፣ ወጣት አለን። ይሄን አቀናጅተን ቢያንስ አሁን እዚህ ወደ 30 ምናምን ወጣት ስራ አሳትፊያለሁ። ወደ ስራ ገብተናል። አሁን እንግዲህ ሽንኩርት ነው እንደምታየው፣ ቁጥቋጦ የተኮተኮተ ነው። ቢያንስ አንድ ወር ምናምን ከአንድ ወር በኋላ ያው ወደ ምርት ወደ ገበያ ይቀርባል ማለት ነው። እና ወጣቶቻችንን እንደዚህ እያሰራን እያበረታታን የኑሮ ጫናንም እናቀላለን በሚል ወደ ስራ ገብተናል ማለት ነው። እስኪ አሁን ከዚህ ካሁን ከችግኝ የሆነ ገቢ እንዳገኘ እየሰማሁ ነው። ምርት ወደ ምርት ሳገባ በፊት ከችግኝ እንኳን ምን ያክል ገቢ ኦልሬዲ እዚህ ለመስኖ ብለን ያፈላነው ችግኝ ነበረ። እኛ መሬታችንን ከሸፈን በኋላ ትርፉ ቢያንስ አሁን ወደ 160 ሺህ 170 ሺህ የሚሆን ሽጠናል። ይሄ የምታየው ደግሞ የሚሸጥ ነው። ያው የሚገዛም ካለ ጨረታ አውጡት እና አሪፍ ነው። እና ለሌሎች ወጣቶች ምን ትመክራለህ? በቃ ወደ ስራ ግቡ ነው። መሬት አለ፣ ወጣት አለ፣ ከሰሩ ደግሞ የማይገኝ ነገር የለም፣ ውሃ አለ። ስለዚህ አሁን ደግሞ መንግስት እየተራበው መስራት የሚያወጣው ማለት ነው።